ሰላም ሰላም በእያላችሁበት የከበረ ሰላምታችን ይድረሳችሁ ይላልን ከኦሮሚያ ሚዲያ ኔትወርክ ወይም ለታው ያማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹ እናንተ የሚያደርሰው ጫልተፉ ነኝ። አብራችሁን ቆዩ። በኦሮሚያ ክልል በተለያዩ አካባቢዎች ህፃናትና ወጣቶችን በግዳጅ ለጦርነት መመልመሉ ተጠናክሮ መቀጠሉ ተሰማ። ይህ አይነቱ ድርጊት በተለይም በምዕራብና ምስራቅ ሐረርጌ፣ አርሲ፣ ምስራቅ ወለጋና ጅማ ዞኖች የተባባሰ መምጣቱን ከየዞኖቹ የደረሰን መረጃ ያመለክታል። የበንዲ እንዳለ ለመከላከያ ሰራዊት ድጋፍ በሚል ከህብረተሰቡ ገንዘብ በግዴታ መሰብሰቡም ተጠናክሯል የተባለው ዝርዝራለን። የኑሮ ውድነቱ ጣሪያ በነካበት በዚህ ጊዜ መንግስት በየቦታው ለከፈተው ጦርነት ለሰራዊቱ ድጋፍ በሚል በኦሮሚያ ክልል የተለያዩ አካባቢዎች የመንግስት ኃይሎች ከህብረተሰቡ በግዳጅ ገንዘብ በማሰባሰብ ላይ ናቸው ሲሉ ጠቁመዋል ምንጮች። ምስራቅ ሐረርጌ ዞን ፈዲስ ወረዳ ለሀገር መከላከያ ሰራዊት ድጋፍ በሚል መምህራን ያለፍላጎታቸው በወረዳው ካቢኔ ደሞዛቸው እየተቆረጠባቸው መሆኑን የወረዳዋ መምህራን ለኦኤምኤን ገልጸዋል። በቆላማ አካባቢ በአስቸጋሪ ሁኔታ ውስጥ ትውልድን ለመቅረጽ እየለፋን ባለንበት ወቅት የመንግስት ኃይሎች በየአመቱ ለመከላከያ ሰራዊት ድጋፍ በሚል የሚያደርጉብን ጫና ከኑሮ ውድነቱ ጋር ተዳምሮ ነገሮችን ከባድ አድርጎብናል ሲሉም አክለዋል መምህራኑ። አንድ ጃርካን ውሃ በብዙ ብሮች ገዝተን ነው የምንጠቀመው ያሉት እነዚህ መምህራን ሌላውን ለመደገፍ ይቅርና የምናገኘው ደሞዝ ለእኛና ለምናስተዳድረው ቤተሰብ ራሱ በቂ አይደለም ሲሉ ገልጸዋል። ወር ከምናገኘው ዝቅተኛ ደሞዝ በስተቀር ሌላ የገቢ ምንጭ የለንም ያሉት መምህራኑ ከደሞዛችን በተደጋጋሚ ለሚደረገው የግዳጅ ቅነሳ አቤቱታን ብናቀርብም ሰሚ አጣን ሲሉ ተናግረዋል። የበንዲ እንዳለ ወረዳዋን ጨምሮ በተለያዩ የኦሮሚያ ክፍሎች ወጣቶችን ማደንና አስገድዶ ለጦርነት መላክ ተጠናክሮ መቀጠሉን ምንጮች ተናግረዋል። ይህ አይነቱ ድርጊት በተለይም በምዕራብና ምስራቅ ሐረርጌ፣ አርሲ፣ ምስራቅ ወለጋና ጅማ ዞኖች እየተባባሰ መምጣቱን ነው የገለጹት። በምስራቅ ሐረርጌ ዞን ጎሮ ጉቱ፣ መልካ በሎ፣ ሚደጋ ቶላ፣ አወዳይ፣ ቀርሳ፣ ላንጌ ደደር እንዲሁም በምዕራብ ሐረርጌ ዞን ጡሎ፣ ቦኬ፣ ጭሮ፣ ዳሮ ለቡ፣ ኦዳ ቡልትም፣ ገመችስ፣ ቁምቢ ቦርዶዴ፣ ሚኤሶን ጨምሮ በሌሎች ወረዳዎች ዘርፊያና ወጣቶችን በግዳጅ ለጦርነት መመልመሉ ተባብሶ መቀጠሉ ምንጮች ተናግረዋል። በምስራቅ ወለጋና ጅማ ዞን አጋሮ ወረዳ የመንግስት ኃይሎች ከተማ ገጠር ሳይሉ ወጣቶችን ወደ ጦር እንዲዘምቱ እያስገደዱ መሆናቸው ምንጮች ጠቁመዋል። ይህ በእንዲህ እንዳለ ከአርሲ ዞን አሰላ ከተማና አካባቢዋ እንዲሁም ከሌሎች ወረዳዎችና ከተሞች ወጣቶችን በግዳጅ በመመልመል ላይ ይገኛሉ። በሌላ ዜና በኢትዮጵያ አዲሱ የትምህርት ፍኖተ ካርታ ፖለቲካዊ ፍላጎት ያለው መሆኑ ተገለጸ። ከፍተኛ የስነ ትምህርት ተመራማሪ የሆኑት ፕሮፌሰር ሁሴን ከድር በፍኖተ ካርታው የተደረገው ለውጥ መሰረታዊ ለውጥ መሆኑን ተናግረዋል። ተመራማሪው ከኦኤምኤን ጋር በነበራቸው ቆይታ ፍኖተ ካርታው የኢትዮጵያን የትምህርት ችግር ያወሳስባል እንጂ አያሻሽለውም ነው ያሉት። ነስረዲን ሁሴን በኢትዮጵያ እንዲሁም በተለያዩ ዓለም አቀፍ ድርጅቶች በትምህርት ዙሪያ ጥናቶችን በመስራት እንዲሁም የምርምር ቡድኖችን በመምራት ያገለገሉት ፕሮፌሰር ሁሴን ከዲር ከኦኤምኤን ጋር ቆይታ አድርገዋል። ፕሮፌሰር ሁሴን ከኦኤምኤን ጋር በነበራቸው ቆይታ ፍኖተ ካርታው የትምህርት ጥራት ማሻሻል በሚል ትክክለኛ መነሻ የተሰራ ቢሆንም ከጀርባው ያለው ድብቅ ፍላጎት አህዳዊ የፖለቲካ ርዕዮትን ማበጀት መሆኑን ተናግረዋል። ፖለቲካው የትምህርት ስርዓቱን መቆጣጠር፣ አካዳሚክ ኮራፕሽን እና የመሳሰሉት ችግሮች የሀገሪቱ ትምህርት ማነቆች የኢትዮጵያ ትምህርት ጥራት ፈተና መሆናቸውንም ጠቁመዋል። ፍኖተ ካርታው የተዘጋጀበት አካሄድ በራሱ ቅድመ ተከተልን የጠበቀ አለመሆኑን ጠቁመዋል። በመሰረቱ ፍኖተ ካርታው የተመሰረተበትን ጥናት ተከትሎ ችግር መኖሩ ከታወቀ ማስተካከያ ሊደረግ የሚገባው በቅድሚያ የትምህርት ፖሊሲው ላይ መሆኑን ተናግረዋል። የፍኖተ ካርታ ዓላማው ብሔራዊ ስሜት መመለስ በሚል ማንነቶችን መጨፍለቅ መሆኑን የጠቀሱት ተመራማሪው አንድ ሰው ራሱን ማወቅ ሲችል ነው ሌሎችን ማወቅ የሚችለው ሲሉ አክለዋል። ሆኖም ለውሳኔው መሰረት የሆነው የጥናቱ ግኝት አስቂ መሆኑን የገለጹት ምሁሩ በፍኖተ ካርታ ውስጥ የተመለከቱ ነጥቦች ከትምህርት ጥራት ጋር ግንኙነት የሌላቸው መሆኑን ገልጸዋል። በዋናነት መፍትሄ ተብሎ የቀረበው አማርኛን እንደ አፍ ቋንቋ መፍቻ ማስተማር እንዲሁም በመጽሐፍት ይዘት ላይ የተንጸባረቀው ጉዳይ የግለሰቦች ፍላጎትን መሰረት ያደረገ መሆኑን አክለው አብራርተዋል። ይህን የትምህርት ፍኖተ ካርታን በተመለከተ የጥናት ውጤቱ ሲቀርብ
ተቃውሞ ማቅረባቸውን የገለጹት ተመራማሪው ይህንን ሐሳብ የኦሮሚያ ትምህርት ቢሮ አመራሮች መቃወማቸውንም ተናግረዋል። የትምህርት ስርዓቱን በኃላፊነት እየመራ ያለው የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ከፍተኛ የሆነ የሃይማኖትና የብሔር ብሔረሰቦች ጥላቻ ያላቸው መሆናቸውንም ጠቅሰዋል። አንድ የትምህርት ስርዓት ሲቀረጽ ለህፃናቱ ቅርብ በሆነና በሚያውቁት ነገር መሰረት ማድረግ እንደሚገባው የገለጹት ተመራማሪው የዚህ ፍኖተ ካርታ ዓላማ ፖለቲካዊ መሆኑን አክለዋል። በኦሮሚያ ህገ መንግስት የኦሮሚያ ትምህርት ቢሮን ጨምሮ ሌሎች ቢሮዎች አርማ ምን ሊይዝ እንደሚገባ መቀመጡን ያነሱት ተመራማሪው በማን ውሳኔ እንደሆነ ሳይታወቅ ከአርማዎቹ ላይ እንዲነሱ መደረጉን ገልጸዋል። እነዚህ ውሳኔዎች በብሔር ብሔረሰቦች መብት ላይ የተቃጣ የአንድ ሃይማኖት፣ የአንድ ቋንቋ፣ የአንድ ሀገር ትርክት ናፋቂነት መነሻ ያደረጉ መሆናቸውንም ተናግረዋል። እነዚህ ኃይሎች ለጊዜው ህገ መንግስቱን መቀየር እንደማይችሉ ሲገባቸው የትምህርት ፍኖተ ካርታውን ጨምሮ መሰል እርምጃዎችን ቁልፍ በሆነው የትምህርት ስርዓት ላይ አልማቸውን እየተገበሩ መሆኑን ጠቁመዋል። በሀገሪቱ ያለው የትምህርት ችግር ከጥራት ጥያቄ አልፏል የሚሉት አስተያየት ሰጪው በሀገሪቱ በብሔር ብሔረሰቦች መብት ላይ የተቃጡ እርምጃዎች ባስከተሉት ጦርነት ትምህርት በተለያዩ አካባቢዎች ሙሉ በሙሉ እንዲቆም መደረጉን ገልጸዋል። በመሆኑም በሀገሪቱ የትምህርት ስርዓቱን ጨምሮ በሌሎች አግባብ የብሔር ብሔረሰቦችን መብት ለመክፈፍና የድሮን ስርዓት ለመመለስ የሚወሰዱ እርምጃዎች ሊቆሙ እንደሚገባም ጠቁመዋል። በተለይም ለሀገሪቱ ነባራዊ ሁኔታ የማይመጥኑና የቀድሞ ስርዓት ወርቃማ ብለው የሚያምኑ ለዚህም ሲሉ ህገ መንግስቱን ጭምር ተቃርነው የሚሰሩት ፕሮፌሰር ብርሃኑ ከኃላፊነታቸው ሊነሱ ይገባል ሲሉ አጥብቀው መክረዋል። ከፕሮፌሰር ሁሴን ከድር ጋር የተደረገው ቃለ መጠይቅ ሙሉ ፕሮግራም በነገው ዕለት ወደ እናንተ የሚደርስ ነው የሚሆነው። ከወዲሁ እንደተከታተሉኝ እየጋበዝኩኝ ወደ ቀጣዩ ዜና አልፋለሁ። በትግራይ አዲዳውሮ በድጋሚ በተፈጸመ የአየር ጥቃት የሰው ህይወት መጥፋቱ ተገለጸ። ባሳለፍነው ማክሰኞ በትግራይ ክልል አዲዳውሮ ውስጥ በተፈጸመ የአየር ጥቃት ከ50 በላይ ሰዎች ተገለዋል ነው የተባለው። ከሞቱት ሰዎች በተጨማሪ ከ70 በላይ የሚሆኑ ሰዎች የተለያየ መጠን ያለው ጉዳት እንደደረሰባቸው የቢቢሲ ዘገባ ያመላክታል። ቢቢሲ ያነጋገረው የእርዳታ ድርጅት ሰራተኛ ምንም እንኳን የተጎዱ ሰዎች ወደ ሽረ ሆስፒታል ቢወሰዱም የመድኃኒትና የሕክምና እጥረት ስላለ የሟቾች ቁጥር ሊጨምር እንደሚችል ገልጿል። እንዲሁም ስለ ጥቃቱ መፈጸም የተናገረው የትግራይ ክልል ፕሬዝደንት አማካሪ የሆኑት ጌታቸው ረዳ ጥቃቱን የፈጸሙት የኢትዮጵያና የኤርትራ አየር ኃይሎች ናቸው ብሏል። ጥቃቱ የተፈጸመው ጦርነት ሸሽተው በመጠለያ ጣቢያ ውስጥ በሚገኙ ሰዎች ላይ መሆኑንም አክሏል። ይህ በእንዲህ እንዳለ የፌዴራል መንግስቱና የትግራይ ኃይሎች ተገናኝተው ለመወያየት ተስማሙ። ላለፉት 2 ዓመት ገደማ እርስ በርስ ሲዋጉ የቆዩት ሁለቱ ኃይሎች የሰላም ውይይቱን በደቡብ አፍሪካ ለማድረግ የተስማሙት የአፍሪካ ህብረትን ጥሪ ተከትሎ ነው። ተንታኞች በበኩላቸው ድርድሩን በአውንታዊነት ቢመለከቱትም አሁን በኢትዮጵያ ያለችበት ችግር በሁለቱ ወገኖች ድርድር ብቻ የሚፈታ አይደለም ብለዋል። ዝርዝር አለን። የፌዴራል መንግስቱና የትግራይ ኃይሎች ላለፉት 2 ዓመት ገደማ ባደረጉት ጦርነት ከባድ ጉዳት እንደደረሰ ነው መረጃዎች የሚያሳዩት። በጦርነቱ አያሌ ሺዎች ህይወታቸውን አጥተዋል። የሀገሪቱ ሀብትም ወድሟል። ይህንን ለሁለተኛ ጊዜ ያገረሸውን አውዳሚ ጦርነት ለማስቆም ሰፊ ጥረት ሲደረግ ቆይቷል። አሁን ላይ ከብዙ ግፊት በኋላ የአፍሪካ ህብረት ያቀረበውን የሰላም ጥሪና ውይይት ሁለቱም ወገኖች ተቀብለውታል። ላለፉት 2 ዓመት ገደማ እርስ በርስ ሲዋጉ የቆዩት ሁለቱ ኃይሎች የሰላም ውይይቱን በደቡብ አፍሪካ ለማድረግ የተስማሙት የአፍሪካ ህብረትን ጥሪ ተከትሎ ነው። ይህንን የሰላም ውይይት የቀድሞ የናይጄሪያው ፕሬዝደንትና የአፍሪካ ህብረት ተወካይ የሆኑት ኦሊሴንጎን ኦባሳንጆ ይመሩታል ተብሏል። በተጨማሪም የቀድሞ የኬንያው ፕሬዝደንት ኡሁሩ ኬንያታን ጨምሮ ሌሎች አሸማጋዮችም በሰላም ውይይቱ ላይ ይሳተፋሉ ተብሏል። ፌዴራል መንግስቱ በመንግስት ኮሚኒኬሽን አገልግሎት በኩል ጉዳዩን አስመልክቶ ባወጣው መግለጫ የአፍሪካ ህብረት የሰላም ውይይት ጥሪ የኢትዮጵያ መንግስት ከዚህ ቀደም ያቀረባቸውን አቋሞች ያንጸባረቀ መሆኑን ገልጿል። የሰላም ውይይቱ በአፍሪካ ህብረት አደራዳሪነት እንዲመራና ያለ ቅድመ ሁኔታ እንዲሆን የፌዴራል መንግስቱ ሲጠይቅ መቆየቱም አስታውሷል። እንዲሁም የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ የሆኑት አምባሳደር ሬድዋን ሁሴን በትዊተር ገጻቸው በኩል የፌዴራል መንግስቱ የሰላም ንግግር ጥሪውን
መቀበሉን አሳውቋል። የፌደራል መንግስቱ የአፍሪካ ህብረትን ጥሪ የተቀበለው ጦርነቱን ለመቋጨትና ካለቅድመ ሁኔታ በሰላም ለመነጋገር ከያዘው አቋም ጋር የሚስማማ በመሆኑ እንደሆነም ገልጿል። የትግራይ ክልል መንግስትን በበኩሉ የአፍሪካ ህብረትን የሰላም ውይይት ጥሪ መቀበሉንና የልኡካን ቡድኑን ወደ ደቡብ አፍሪካ እንደሚልክ ይፋ አድርጓል። የትግራይ መንግስት ግጭቱን በሰላማዊ መንገድ ለመፍታት ቁርጠኛ መሆኑንም ጉዳዩን አስመልክቶ በጻፈው ደብዳቤ ላይ ጠቅሷል። ሆኖም በድርድሩ ላይ ስለሚገኙ ሌሎች ተሳታፊዎች፣ ታዛቢዎችና መሰል አካላት ማብራሪያ ጠይቋል። የተደራዳሪዎቹ የጉዞና የደህንነት ጉዳይም በትግራይ በኩል መብራሪያ ከተጠየቀባቸው ጉዳዮች መካከል ይገኛል። ይህ በእንዲህ እንዳለ የአሜሪካ መንግስት በአፍሪካ ቀንድ ልዩ መልእክተኛ የሆኑት አምባሳደር ማይክ ሀመር በድጋሚ ወደ ኢትዮጵያ እንደሚመጡና በሰሜን ኢትዮጵያ ያለው ግጭት በሰላማዊ መንገድ እንዲፈታ ጥረት እያደረጉ መሆናቸውን የአሜሪካ የውጭ ጉዳይ መስሪያ ቤት መግለጹ ይታወሳል። የአሁኑ የሰላም ድርድር ሁለቱን ተፋላሚ ኃይሎች ወደ ጠረጴዛ ዙሪያ ማምጣቱ በአዎንታዊነቱ የታየ ሲሆን፣ ተንታኞች ግን የኢትዮጵያ የሰላም ድርድር በሁለቱ ተፋላሚ ኃይሎች መካከል ብቻ መደረጉ ዘላቂ ሰላም የማምጣቱን ጉዳይ በጥርጣሬ እንደሚያዩት እየገለጹ ነው። በኢትዮጵያ ውስጥ ያለው ችግር በፌደራል መንግስቱና በትግራይ ኃይሎች መካከል ብቻ ያለው ችግር አድርጎ መመልከት ትክክለኛ መንገድ አይደለም የሚሉት አስተያየት ሰጪዎች ሌሎች ግዙፍ የታጠቁ ኃይሎችን ዓለም አቀፉ የሰላም መንገዱን ውሃ ቀዳ ውሃ መልስ እንደሆነ እያሳሰቡ ነው። በተለይ በኦሮሚያ ውስጥ የሚንቀሳቀሰውን የኦሮሞ ነጻነት ሰራዊትና ሌሎች የፖለቲካ ኃይሎችን ለውይይትና ድርድር አለመጋበዝ የሀገሪቷ ችግር ባለበት እንዲቀጥል ሊያደርግ ይችላል ባይ ናቸው ተንታኞች። አሁን ኢትዮጵያ ያለችበት ችግር በሁለቱ ወገኖች ድርድር ብቻ የሚፈታም አይደለም ብለዋል። በመጨረሻም የኬንያው ፕሬዝዳንት ዊሊያም ሩቶ ለስራ ጉብኝት ፊንፊኔ ገቡ። በጠቅላይ ሚኒስትር አብይ አህመድም አቀባበል ተደርጎላቸዋል። ፕሬዝዳንቱ በቅርቡ ከፍራንስ 24 ቴሌቪዥን ጋር ባደረጉት ቃለ ምልልስ በቀድሞ የአስተዳደር ዘመን በኢትዮጵያ ሰላም ለማምጣት የተጀመረውን ጥረት እንደሚቀጥሉ ተናግረዋል። የቀድሞ የኬንያው ፕሬዝዳንት ኡሁሩ ኬንያታን የኢትዮጵያና የኮንጎ ዲሞክራቲክ ሪፐብሊክ ልዩ መልእክተኛ አድርገው መሰየማቸውም ይታወሳል። በኢትዮጵያ ያለው ጦርነት በጣም ያሳዝነናል፣ ምክንያቱም ጎረቤቶች ነን። በኢትዮጵያ ውስጥ ያለ ችግር እኛንም መንካቱ አይቀርም ሲሉም ተደምጧል። ፕሬዝዳንቱ ከፍራንስ 24 ጋር በነበራቸው ቆይታ ሁለቱ ሀገራት በምስራቅ አፍሪካ ትልቅ ኢኮኖሚ ያላቸው ሀገራት ናቸው ያሉት ዊሊያም ሩቶ፣ ስለዚህ የሀገሪቱን ችግር በጋራ ለመቅረፍ መፍትሄ መፈለግ አለብን ነው ያሉት። ችግሩ በአፍሪካ ህብረት ጥላ ስር እንደሚፈታም ያላቸውን እምነት ገልጸዋል። የፕሬዝዳንት ሩቶ ጉብኝት የአፍሪካ ህብረትን የሰላም ውይይት ጥሪን ተቀብለው የፌደራል መንግስትና የትግራይ ኃይሎች በደቡብ አፍሪካ ሊያደርጉት ከታቀደው ስብሰባ ቀጠሮ ጋር መገጣጠሙም ነው የተነገረው። ዊሊያም ሩቶ የኬንያው ፕሬዝዳንት ከሆኑ በኋላ ኢትዮጵያን ሲጎበኙ ይህ የመጀመሪያቸው ነው። ለዕለቱ ያዝናቸው የአማርኛ ዜናዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ። ወቅታዊ የኦኤምኤን መረጃዎችን በዩቲዩብ ለመከታተል ትክክለኛውን የዩቲዩብ አካውንት ሰብስክራይብ ያድርጉ። እንዲሁም ቬሪፋይድ የተደረገውን የኦሮሚያ ሚዲያ ኔትወርክ የፌስቡክ ገጽ ላይክ እና ፎሎ በማድረግ ኦኤምኤንን መከታተል ትችላላችሁ። በትዊተር ላይ ደግሞ አት ኦሮሚያ ሚዲያ ብላችሁ ትዊት ብታደርጉ ኦኤምኤንን ታገኛላችሁ። ወቅታዊና ትክክለኛ መረጃዎችን ለማግኘት ኦኤምኤንን ይከታተሉ። ኦኤምኤን